سبل بيت بطان جندس سكن سكن كاس كاس يا وقال دام كنتون دايفاس سكن سكن كاس كاس حسبل بيت بطان جندس يا باش كركر بقاط لبنو بدون عاتشي وكتوات ندو كادزاش اسكال كوركن الناش كركر تتك كان جكام كل فرصة بيزو عهي تاسر فيسون كوزو በከተማችን አዲስ አበባ ወጣቶች በተለያዩ የሙያ መስኮች በበጎ ፈቃደኝነት ተግባር ላይ ተሰማርተው ለህብረተሰቡ አገልግሎት እየሰጡ ይገኛሉ። በመንገድ ትራፊክ ደህንነት ስራ ላይ ተሳታፊ የሆኑ በጎ ፈቃደኞች የትራፊክ አደጋን ለመከላከልና የትራፊክ ፍሰቱን ለማሳለጥ ጧትና ማታ በተለያዩ አደባባዮችና የእግረኛ ማቋረጫ መንገዶች ላይ በመገኘት የድርሻቸውን እየተወጡ ይገኛሉ። በተለይ እግረኞች ለመንገድ ላይ ትራፊክ አደጋ እንዳይጋለጡ የማስተናበር ስራዎችን በመስራት ትልቅ አስተዋጽኦ እያ በረከቱ ነው። ጤና ይስጥልን የትራፊክ ደህንነት ፕሮግራም ተከታታዮች እንደምን ሰነበታችሁ? በዛሬው መሰናዷችን በበጎ ፈቃደኛ ወጣቶች የመንገድ ላይ ትራፊክ አደጋን ለመከላከል ያበረከቱት ያለውን አስተዋጽኦና ህብረተሰቡ ሊያደርግላቸው ስለሚገባው ትብብር በተመለከተ አንድ መሰናዶ አዘጋጅተናል። እስከ ዝግጅታችን መቋጫ ድረስ ምርጫችሁ ታደርጉን ዘንድ ያክብሮት ግብዣችን ነው። በጎነት ለራስ ነው እንደሚባለው በተለይ የመንገድ ላይ ትራፊክ አደጋን በመከላከል የሰው ልጅ ህይወትን ከተሽከርካሪ አደጋ መጠበቅ ትልቅ ያምሮ እርካታ እንደሚፈጥርላቸው በተለያዩ አደባባዮች ተሰማርተው አገልግሎት የሚሰጡ በጎ ፈቃደኛ ወጣቶች ይናገራሉ። ሚናው ላቅ ያለ ነው። ለዚህም ነው በጎ ፈቃደኛ የሆኑ ወጣቶች ማበረሰባቸውን በቀናነት ልብ ለማገልገል በፈቃዳቸው እዚህ ላይ መጡት። ሰዓት መጀመሪያ በጎ ፈቃደኝነት የሚመነጨው ከበጎ አስተሳሰብ ነው። እዚህ የምታዩት ወጣት በጎ ፈቃደኝነቱ የሚገልጽባቸው ቀደም እንደዘረዘርኳቸው በርካታ የሆኑ ነገሮች አሉ። ከዚህም ውስጥ ስልጣን አለመውሰድ ራሱ መምጣታቸውን ጊዜ ሰውተው ሌሎች ተደራራቢ ስራዎች ጫናዎች ኖሮባቸው ወደዚህ ስልጣን አመጣዋል። የሰለጠኑትንም ስልጣና ደግሞ ተግባራዊ የሚያደርጉበት የማህበረሰብ አገልግሎት ነጻ በሆነ መልኩ የሚሰጡበት ነገር ነው። በጎነት ለራስ ነው ሲቀጥል አገርህንም መጣቀምበት ማህበረሰብህንም መጣቀምበት ስለሆነ በጎነት በቃ ከውስጥ የሚመነጭ የራስ ፍላጎት ነው ይሄ ነው። ስለዚህ ሁሉም ሰው ያው ይሄንን በተሰማራበት በበጎነት ቢሰራ በጣም አሪፍ ነው ይያምናለሁ። ይሄ ነው ሊባል በማይችል ደረጃ በጣም ሰፊ አስተዋጽኦ ያደርጋል። ምክንያቱም እንደ ሀገራችን የትራፊክ አደጋ በጣም አሳሳቢ የሆነ እንደሆነ ይታወቃልና በጎ ፈቃደኞች ይሄንን ስራ በሚሰሩበት ሰዓት ላይ በጣም ብዙ ህብረተሰባችንን ህይወታቸውን ያዳኑ ይገኛሉ። እዚህ ጋር ሰዎችን ከመሻገር ጎን ለጎን ደግሞ የገንዘብ ስራ ነው የሚያመሰጠው ማለት ነው። ለምሳሌ እዚህ ጋር በዚብራ ማሻገር በርካታ ሰው አለ፣ አደባባይ የሚያቋርጥ በርካታ ሰው አለ። እና ደግሞ እንደዚህ ቀለበት መንገዶች ላይ ደግሞ ብረት ሰው የሚሄድ በርካታ ሰዎች አሉና እነዚህን ሰዎች ይሄንን ነገር በሚተገብሩበት ጊዜ ራሳቸው ለአደጋ እንደሚያጋልጡ ምን አይነት ነገር እንደሚመጣባቸው ግንዛቤን ስለምንሰጣቸው በርካታ ሰዎችን የማዳን ስራ እየሰራን እንገኛለንና በተጨማሪም ደግሞ እዚህ ጋር በሚናሻገርበት ወቅት ሰዎችን ከማዳን ባለፈ ቢዘጋጋው መንገድ እንቀነሳለን የትራፊክ ፍሰቱን ደግሞ ያስተካክላል ይሄ በጎ ፈቃደኛ ማለት ነውና በጣም ሰፊ ስራ ነው የሚሰራው። እንደ አዲስ አበባ ደግሞ በጣም ብዙ ለውጦች መጥቷል በጎ ፈቃደኛን ስራ መስራት ከጀመረ ጊዜ ጀምሮ ማለት ነው። በጎ ፈቃደኛ ወጣቶቹ በበጎ ፈቃደኝነት ማብረሰባቸውን ከመንገድ ላይ ትራፊክ አደጋ መከላከል የሚያስደስት ቢሆንም አንዳንድ እግረኞችና አሽከርካሪዎች የትራፊክ ህግና ደንብን በመጣስ እንዲሁም የነርሱን ትዛዝ ባለማክበር የሚፈጠሩ ችግሮች መኖራቸውን ይናገራሉ። እግረኛ ላይ በጣም በትልቁ ጎልቶ ይታያል። እንትኖችን ህጎችን አላክማክበር ዜብራ መንገድ በፍጹም አይጠቀምልህም። ስታስቆሙ ራሱ ገፍቶ መኪና ላይ ለመግባት ከፍተኛ የሆነ እንትን በቃ ፑሺንግ አለው። እግረኛው በጣም ከባድ ነው በአሁኑ ሰዓት።
ለህይወቱም ጥንቃቄ ያረጋ አይደለም የትራፊክ አደጋ አስከፊነትን የተግንዛቤ እየወሰደ አይደለም እረኛ ያው ስራ ሲሄድ አስቸኳይ ሊሆን ይችላል በጣም ቸኩሎ ሊሆን ይችላል የተለያየ ችግር አለ ሚናደዳለ በጣም ጉበዝ የሚሉን አሉ በዛውም በርቱ እያሉ የሚያሞግሱንም የሚያበረታቱም አሉ በዛው ልክም የሚናደዱም አሉ በዛው ልክም ደግሞ እኛ የምንታገድነን የሚሉም አሉ እሱን እኛ ደግሞ እሱን እያስረዳን እያስተማርን ለመስራት ነው እዚህ እኔ የታዘብኩት ምክንያት የሰዎች አይሰሙ የምትላቸውን ነገር አይሰሙ በራሳቸው ፍላጎት ወይ በራሳቸው ተነሳሽነት ዝም ብሎ ይገባሉ ማለት ነው እና የተለያዩ ሰዎች ስትላቸው አያገብሩ ዝም ብሎ ይገባሉ ወደ መኪና ምናምን እኛ ህዝቡን እንዳይጎዳ ነው እሱ እንዳይጎዳ ነው እዛ ጋር ይወጣ ነው ግን አንተ ማን ነህ ብሎ የሚያመናጭቀን በርካታ ነው እኔ አሁን ምራቅ ተተፍቶብኝ በጥፊ የተመታው ግዜ አለ ይሄ ነገር የወጣሁበትን ተግባር ስለማቀው ችየዋለሁ አመሰግናለሁ ብየው ሄደ ከሄደ በኋላ ግን በሶስተኛ ቀን በአራተኛ ቀን ቀኑን አልሰ አራት ቀን ከቆየ በኋላ ነው መጥቶ ይቅርታ ጠይቆኝ እቤት እንደዚህ በቃ ቢሮ ላይ በጣም ሆት ስለሆንኩኝ ነው በጣም ስለተናደድኩኝ ነው በዛ ሰዓት እንደዚህ አስቀይሜ እኔ ረስቼዋለሁ አስቀይሜ ያለው ብሎ ይቅርታም እየጠየቀኝ አለ በርካታ ነገሮች ደግሞ ያጋጥማቸዋል በቃ እንዲህ ዘለው ሲገቡ ለምን ህይወትህ አታጣም ስንለው ደግሞ የሚያመናጭቀን የሚሰድበን ይህን ሁሉ አምነንበት ስለገባን ደግሞ እኛ እንችለዋለን ወጣቶቹ ማህበረሰቡን ለማገልገልና የትራፊክ እንቅስቃሴው የተሳለጠ እንዲሆን የሚያከናውኑ ስራ በጣም ሊበረታታና ሊደገፍ እንደሚገባ አስተያየታቸውን የሰጡን ግለሰቦች ይናገራሉ እነዚህ ወጣቶች በጣም የነሱ አድናቂ ነኝ ኦሬዲ ጧጧትና ተማሪና የመንግስት ሰራተኛ የሚገባበት ሰዓት እና እግረኛ እንደዛው በማስቆምና ቅድሜ ለተሽከርካሪና ተሽከርካሪ እንዳለፈ ደግሞ ለእግረኛ ቅድሜ በመስጠት በጣም ትብብር እያደረጉ ነው ለከተማችን ማለት ነው በጣም ትልቅ አስተዋጽኦ እያደረጉ ነው እነዚህ ልጆች በጎ አድራጎትን በመስራት ህይወትን ለማዳን ነው ህይወትን ለመታደግ ስለሆነ በጣም የሚደገፍ በመንግስት በተለይ መደገፍ ያለባቸው ነው ብዬ ነው የምገምተው ሳያቸው በጣም አክቲቭ ናቸው በጣም በታማኝነት እያገለገሉ ነው ሳቸው መኪና ትራፊክ እንዲ መብራት ሲለቅ መኪና ውስጥ የሚገቡ ሰዎች አሉ አንዳንዴ መብራቱን ሳያዩ የሚሻገሩ አሉ እነዚያን ሁሉ የያዙ ሲከለክሉ አይቻቸዋለሁ በዚህ አጋጣሚ ደግሞ አረጋውያን አሉ አጋል ጉዳተኞች አሉ እነሱንም እጃቸውን ይዞ ሲያሻግሩ ሁሉ አይቻለሁ በጣም ጥሩ ስራ እየሰሩ ነው በዚህ አጋጣሚ አካል ጉዳት እንዳይደርስባቸው ሌሎችም ሌላ ጉዳት እንዳይደርስባቸው በጣም እየተከላከሉ ነው ጎበዞች ናቸው አዎ በርግጥ አዲስ አበባ ውስጥ ያው እንደምታውቀው ከእለት ወደ እለት መኪና በጣም እየበዛ ነው የሄደው ይሄ መኪና መብዛት በዚህ ባሉት ትራፊክ ጥረት እነዚህ ሰዎች አጋዥ ሆነው መምጣታቸው በጎነት ትልቅ ነገር ነው ማለት በጎ ስራ ትልቅ ነገር ነው አብዛኛው በክረምት እንደዚህ መስራታቸው ደግሞ በጣም የበለጠ ጥሩ ነው ይሄንን ማንኛውም ሰው ማንኛውም መኪና ይዞ የሚሄድ ሰው ይሄንን ሊያውቅ ይገባል እርግጠኛ ነኝ ደግሞ ያውቁታል እና በዛው መሰረት ህዝቡን ማስተናገድ አንዱ ትልቅ ነገር ነው መኪኖችን ክራውድድ በሆነበት ሰዓት ካንዱ ወደ አንዱ የሚያስተላልፉት ሁኔታ በጣም ደስ የሚል ነው ከጊዜ በኋላ እነዚህ ሰዎች ደግሞ ያው ትራፊኮችን የመተካት ባህሪም ልጆቹ ማለት ነው ትራፊኮችን የመተካት ባህሪም ይኖራቸዋል ልምዱን እየቀሰሙ ይሄዳሉ ማለት ነው እና በዛ መሰረት ይሄንን የበጎ ስራ ማስጀመሩ በእውነት ለመንግስት ለህዝብም ትልቅ ድጋፍ የሚሰጥ ኃይል ነው ብዬ ነው መገምተው በልደታ ክፍለ ከተማ ፖሊስ መምሪያ የትራፊክ ዲቪዥን የህዝብ ግንዛቤ ማስተባበሪያ ኃላፊ ኢንስፔክተር ፍቃዱ ሰንበታ ከዝግጅት ክፍላችን ጋር ባደረጉት ቆይታ ከሚመለከታቸው አካላት ጋር በመቀናጀት የመንገድ ላይ ትራፊክ አደጋን ለመከላከል ለበጎ ፈቃደኛ ወጣቶች ስልጠናዎችን በመስጠት ወደ ስራ ማሰማራታቸውን ይናገራሉ በርካታ ወጣቶች በጎ ፈቃደኛ ላይ ይሰማራሉ ከዛ ውስጥ ደግሞ በጣም አስፈላጊና ወሳኝ የሆነውን ስራ ላይ ለትራፊክ አደጋ የማስተናበርና ህብረተሰቡን የማገልገል ስራ እንዲሰሩ ከማድረግ አኳያ ከክፍለ ከተማው አስተዳደር ጋር ወጣቶቹ ጋር ሆነን በየጊዜው ነው የምናሰለጥነው አሰልጥነን ህብረተሰቡን እንዲያገለግሉ ለህብረተሰቡ ማገልገል ደግሞ ከፍተኛ አስተዋጽኦ ስላለው ይህ የታመነበትም ስለሆነ በእንደዚህ አይነት መልኩ እያሰለጠንን በየጊዜው ክረምት ላይ ለሁለት ወር እስከ መስከረም ድረስ በጎ ፈቃደኛ ሆነው የሚያገለግሉ በርካታ እነዚህ ደግሞ በተለይ አሁን በዘንድሮ አመት ያሰለጠናቸው በዚህ ብቻም ሳይሆን ቀደም ብሎም በዚህ በሰላም ሰራዊት ውስጥ እንቅስቃሴ ሲያደርጉና አካባቢያቸውን ሲጠብቁ የነበሩ ወጣቶች ናቸውና
በጣም ፍላጎት ባላቾ ህዝብን የማገልገል ፍላጎት ኖራቾ በስሜት የሚሰሩ ናቸውና እነሱ የትራፊክ በጎ ፈቃደኛ ሆኖ ህብረተሰብን ካደጋ እንዲታደጉ መኪናስ ቆሞ እንዲያሻግሯቸው ተሽከርካሪያስ ቆሞ ህብረተሰቡን ደካሞችን ህጻናቶችን እንዲያሻግሩ በተለይ በዚህ በክረምቱ ከፍተኛ አደጋ ስለሚበዛ እንዲያግዙን ለማድረግ እየሰራ ነው ምንገኘው ጥሩ ስራም ውጤትም ስላለው ነው እየሰራን ያለ ነው የመንገድ ላይ ትራፊክ አደጋን ለመከላከል በ130 አደባባዮች 5000 በጎ ፈቃደኞችን በማስተማራት አገልግሎት እየተሰጠ መሆኑን በአዲስ አበባ ከተማ የበጎ ፈቃድ አገልግሎት የሰው ሀብት ስርጭትና ቁጥጥር ባለሙያ አቶ ሶፎኒያስ ፍስሃ ይናገራሉ። በከተማችን የበጎ ፈቃድ አገልግሎት ከጊዜ ወደ ጊዜ ያደገ በርካታ የህብረተሰብ ክፍሎችና በጎ ፈቃደኞች እየተሳተፉበት ተግባሩ ከመቼውም ጊዜ በላይ ያደገ ያለበት ጊዜ ነው ያለው። ከትራፊክ አገልግሎት አንጻር ደግሞ በርካታ ተግባራት ባለፉት አመታት ተከናውነዋል። በተለይ ደግሞ በክረምት የአየሩም ሁኔታ ከባድ ስለሚሆን ብዙ ዝናብ ጎርፍ ስለሚኖር ለአሽከርካሪዎችና ለግራኞች አስቸጋሪ የመንገድ ሁኔታ ስለሚገጥም ያንን የአስቸጋሪ ሁኔታ ለማሳለጥ መንገዶችን እግረኞችን ለማሻገር አሽከርካሪዎችንም እንዲሁ በሰላም አሽከርክረው ወደ ቤታቸው እንዲገቡ በጎ ፈቃደኞቻችን በየከተማችን ባሉ የተለያዩ ስፍራዎች የማስተናበር ስራ ይሰራሉ። በዘንድሮም አመት በዚህ የክረምት በጎ ፈቃድ አገልግሎት በ2015 የክረምት በጎ ፈቃድ አገልግሎት ወደ 5000 የሚጠጉ በጎ ፈቃደኞች በ130 አደባባዮች ይህንን አገልግሎት እየሰጡ ይገኛሉ። የሚያከናውኑት ተግባር እንግዲህ ቅድም እንደገለጽኩት የተሽከርካሪዎችን እና እግረኞችን በማስተናበር ጤናማ የሆነ የመንገድ ትራፊክ አገልግሎት እንዲኖር እንዲሁም ሰው በሰላም ወጥቶ ወደ ቤቱ እንዲገባ የትራፊክ አደጋዎችን ከመቀነስ አንጻር በርካታ ተግባራትን እየሰሩ ይገኛሉ። ውጤቶችንም በየጊዜው መመልከት ይችላል ማለት ነው። ሰዎች ለመንገድ ላይ ትራፊክ አደጋ እንዳይጋለጡ መንገዶችን ሲያቋርጡ ግራ ቀኝ በመመልከትና ለእግረኛ የተፈቀዱ መንገዶችን ብቻ መጠቀም እንደሚገባ ተገልጿል። ከህብረተሰቡማ መብራት ይያዩ ትራፊክ መብራት ይያዩ ተረጋግቶ መሻገር አለባቸው። እነሱ ደግሞ አንዳንድ አስቸጋሪ ሰዎችም አሉ። እነሱ መኪና ሲለቅባቸው መሃል ላይ ገብተው በችኮላም ይሄዱ አሉ። እነዚያ አሁን ተረጋግቶ መሻገር አለባቸው። እንደገና ደግሞ በመሃል ሳይሆን በዘብራ መንገድ መሻገር አለባቸው። ዘብራ ላይ ወጥቻለሁ ብለውም ደግሞ መዝናናት የለባቸውም። ባስቸኳይ ግራቀኙን አይተው ቢሻገሩ ህብረተሰቡም የራሳቸውን እንትን መጠበቅ ይችላሉ ማለት ነው። እኔ በበኩሌ ማለት ነው ከራሴ ተነስቼ የትራፊክ ደንቡን በየቦታ ስለሚነገር ስለሚያስተምሩ ደንቡን ማክበር ነው ማንኛውም ሰው ማለት ነው። አሽከርካሪው ደግሞ በፈለገበት ሰው በእግሩ ሄዶ ይደርሳል። ስለሚደርስ በዝግታ በመጠኑ ህጉ በሚፈቅደው መጠን መንዳት ማሽከርከር መቻል አለበት ማለት ነው። ህብረተሰቡ ደግሞ ህጉን አክብሮ ነገ ለሚደርስ ብሎ ለአንድ ደቂቃ ትግስት አጥቶ ከሚሞት ልጆች ቤተሰብ የሁሉ አላፊ ነውና ያንን ግንዛቤ ውስጥ አድርገው ህይወትን የሚያክል ነገር ደግሞ የትም በብር ቀደም ገልጫለሁ ማግኘት የማንችለው ነገር መሆኑን ተረድቶ ህጉን አክብሮ ትግስት ኖሮት ከሁለቱም ካሽከርካሪም በእግረኛ ለእግረኛም ማለት ነው እኛ ህብረተሰቡም ለተገልጋዩም የሚለው ምንድነው በቃ ትግስት ሊኖረን ይገባል። ህግን ማክበር ደግሞ ግዴታችን ነው። ማበረታታት በሚሻገሩበት ሰዓት ደግሞ የነሱ በትትና ማክበር የነሱ ፍቃድ ዲሲፕሊን ማክበር ፍቃደኛ በመሆን የነሱ ተሽከርካሪ በሚያልፍበት ሰዓት የተሽከርካሪ ተረኛ ከሆነ ተሽከርካሪ ማሳለፍ ቆሙ እነሱ በሚያልፉበት ሰዓት ደግሞ የበጎ ፍቃደኛ አገልግሎት የነሱ ትዛዝ በመቀበል እንደዛው አክብሮት መስጠት አለብን ብዬ ነው እኔ ማስበው። ከተሽከርካሪም ከግረኛም ብዬ ማስበው ይሄ ነው። ወጣቶቹ የሚያገለግሉት በመልካም ፍቃዳቸው በመሆኑ ከግረኞችም ሆነ ካሽከርካሪዎች የሚጠበቁ ተግባራትን በአግባቡ መወጣት እንደሚገባ ተገልጿል። ካሽከርካሪ ደግሞ የሚጠበቀው ምንድነው የፍጥነት ወሰኑ በመቀነስና ስፒድ በመቀነስ እነዛ በጎ ፍቃደኞች የነሱ ትዛዝ በማክበር እና ደግሞ ከትራፊክ ፖሊስ አለ የለም ሳይሆን የነሱ በማየትና የነሱ ትዛዝ በማክበር እግረኛውም እንደዚሁ የነሱ ትዛዝ በማክበር እና በጣም በጓድራኮነታቸው ፍቃደኝነታቸው በጣም ደስ ስለሚል በጣም መልካም ነገር ነው ብዬ ነው እኔ ማስበው።
ማህበረሰቡ እገዛ እንዲያደርግ ለኛ ነው እነዚህ ልጆች እየከፈልናቸው አይደለም ለማህበረሰቡ ስለሆነ የቆሙ እንዲያውም አበረታታት አለባቸውና እነዚህ ልጆች አፕሪሼት አድርገው ነው ማለፍ ያለባቸውና የሚሏቸውን መኪኖቹ አሽከርካሪዎቹ እግረኞቹ እነዚህ ያሰማራናቸው በጎ ፈቃደኞች የሚሏቸውን እንዲሰሙ ጥሬን አስተላልፋለሁ አሽከርካሪው ያው የሚያሽከርክርበት ጊዜ ልክ የትራፊክ ማሰናብር ስራ እንደሚሰራ ትራፊክ ፖሊስ እነሱንም በዛ መልኩ እንዲያይና እንዲያከብር የሚሰሩትም ስራ ደግሞ አንጻባራቂ ለብሶ የትራፊክ ማሰናብር ስራ ነው የሚሰሩት ግድ የነሱንም ትዛዝ ማክበር አለበት አለማክበሩ ደግሞ በእኛ በ395 ደንብ ላይ እንደሚያስጠይቀው ማወቅ አለበት ህብረተሰቡ ደግሞ በተለይ ህብረተሰቡ ለኔ ነው ብሎ ለአደጋ ሊያግዱኝ ነው ብሎ እንድታደግ ነው ብሎ ማመን አለበት እኛን ያገለገሉ ነው ብሎ ማመን አለበት የነሱንም ትዛዝ ማክበር አለበት አክብሮ ደግሞ መፈጸም አለበት ስለዚህ ተሽከርካሪ አቁሞ ሲያሻግሯቸው ቶሎ መሻገር ተሽከርካሪ ሳይቆም ደግሞ እነሱም በሚያገድበት ጊዜ ቆዩ ስላቸው ቆሞ ጠብቆ እነሱ ተሽከርካሪ በሚያቆሙበት ጊዜ አክብሮ መንገድ መሻገር አለበት ይሄ ራሳቸውን ካደጋ ለመጠበቅ ከፍተኛ አስተዋጽኦ አለው በየቦታው የትራፊክ ፖሊስ ተደራሽ አይሆንም የሷያ ልትራተም ስላለ እንደዚህ ያሰለጠነን ከኛ ጋርም ያቀናጀን ከኛ ባሎች ጋርም ያቀናጀን የምንሰራበት ሁኔታ ስላለ ህብረተሰቡን ይሄንን ግንዛቤ ይዘው ሊያከብር ይገባል ለራሴ ነው ብሎ ትዛዛቸውንም ማክበር አለበት የሚያደርጉትም ስራ ደግሞ ማድነቅ አለበት ማመስገን ሁሉ አለባቸው በጎ ፈቃደኞቻችን አንዳንድ እግረኞች ሁሉም ባይሆኑ ያለመታዘዝ ነገር አለ በመንገድ አጠቃቀም ላይ በተለይ ዜብራና ለመጠቀም አደባባይ ዝም ብሎ የማቋረጥ ተግባራት በየመንገዳችን ላይ እናስተውላለንና እነዚህ በጎ ፈቃደኞቻችን የሚሰሩት አንደኛ ነገር በመልካም ፍቃዳቸው ነው እዛ ጋር ቆሞ የሚያገለግሉት ስራው ምን ያህል ከባድ እንደሆነ በተለይ በዚህ ክረምት ሲሰራ ደግሞ አስቸጋሪ እንደሆነ መመልከት ይቻላል ስለዚህ ህብረተሰቡ ምንድነው ማድረግ ያለበት ማገዝ ያለበት ነገር በጎ ፈቃደኞቻችን ምንድነው ለበጎ ፈቃደኞች ታዛዥ መሆን አለበት በጎ ፈቃደኞች ሲሰማሩ በየትኛውም መንገድ ሰልጥነው ነው የሚሰማሩት የመንገድ ማሰናበር አገልግሎትን በደንብ ሰልጥነውና ተምረው ነው ስለዚህ ይሄንን ስልጣናቸውን ነው እዛ ላይ ተግባራዊ የሚያደርጉት ስለዚህ ህግ ማክበር ደግሞ ለሁላችንም ነው የሚጠቅመው ለየትኛውም ሰው ለህግ አስከባሪውም ለሌላውም ለተራውም ዜጋ ህግ ማስከበር አስፈላጊ ስለሆነ በጎ ፈቃደኞቻችንን በመስማት ለነሱ ታዛዥ በመሆን የመንገድ ትራፊክ አገልግሎቱን የተሻለ እንዲሳለጥ የበኩላቸውን አስተዋጽኦ እንዲመኙላል ወቅቱ ክረምት በመሆኑ ሰዎች ለመንገድ ላይ ትራፊክ አደጋ ሰለባ እንዳይሆኑ ለአደጋው ትኩረት በመስጠት የትራፊክ ህግና ደንብን ማክበር እንደሚገባ ተገልጿል የትራፊክ ደንቡን ካከበርን አንሞትም አንቸገርም ማለት ነው ስለዚህ የትራፊክ ደንቡን ጠብቀን መሄድ አለብን ትግስት ሊኖረን ይገባል በተለይ ያሽከርካሪዎች ለህይወታችን ለልጆቻችን ለሁሉም ለሀገሪቱ ማስቦ ለየሚመጣው ኢምፓክት ነው አሁን እዛን ጊዜ የተደረገው ክስተቱ ችግር የለው በጣም ኦሬዲ ፓስድ ነው አለፈ ማለት ነው ያ ነገር ነገር ግን ከዛ በኋላ የሚመጣውን ጉዳት ማወቅ መቻል አለበት ማለት ነው አገሪቱ ላይ ሸክም ህብረተሰቡ ላይ ሸክም መሆኑ ነው ይሄን ነገር ጠብቆ ቢያሽከረክር ህብረተሰቡም ደግሞ ህጉን አክብሮ ዜብራውን ጠብቆ ቢሄድ እነዚህ ነገሮች ሊቀረፉ ይችላሉ የሚል አስተያየት አለ የህብረተሰቡ ድርሻ ከፍተኛ ነው መጀመሪያ ደረጃ አሽከርካሪው ምግረኛውም የህብረተሰቡ አካል ስለዚህ ህብረተሰባችን ብዙ ጊዜ እንደምንመለከተው ህግ አክብሮ ቢንቀሳቀስ ጥሩ ነው በተለይ የግረኛ መንገድ ምን ያህሎቻችን እንጠቀማለን መንገድ ስናቋረጥ የዜብራ ማቋረጫዎችን ምን ያህሎቻችን እንጠቀማለን ሃይዌዎችን እነዚህ የፍጥነት መንገዶችን ስናቋረጥ ምን ያህሎቻችን ድልድዮችን እንጠቀማለን ብለን ራሳችንን መጠየቅ አደጋን መቀነስ የምችለው እኔ ራሴ ነኝ ብሎ አንድ ግለሰብ ከራሱ መጀመር አለበት መጀመሪያ እሱ ህግ ሲያከብር ሌላውም ሰው እሱን አይቶ ህግ ያከብራል ማለት ነው ስለዚህ መጀመሪያውኑ ህብረተሰብ ውስጥ ያለ የትኛውም ግለሰብ ከራሱ ጀምሮ ህግ ማክበርን መጀመር አለበት እንጂ በየጊዜው በትራፊክ አደጋ ምናጣቸው ሰዎች በርካቶች ናቸው ይታወቃል የስንቱን ቤት ባዶ እንዳረገ የስንቱን ንብረት ወጥቶ እንዲቀር እንዳረገ የትራፊክ አደጋ ሁላችንም እናቃለን ሁላችንም ጋር የደረሰ ጉዳይ ስለሆነ ማለት ነው ስለዚህ አጠቃላይ ማህበረሰቡ ከህግ አንጻር ያለውን አመለካከት ማስተካከል አለበት ብዬ አምናለሁና ህግን አክብሮ መንቀሳቀስ ለሁላችንም ነው ጥቅሙ አሽከርካሪዎችን በተመሳሳይ የህብረተሰቡ አካል ስለሆኑ ህግን አክብሮ ቢንቀሳቀሱ የትራፊክ ፖሊስ ስለቆመ ሳይሆን ህግም የሚከበረው የኛ የሀገራችን እሴት ስለሆነ
نيا بهاجراتشن استسنور نور لنا كبرو ميجا بانجر سلون سلهون انجي هجاس كبارو ترافيك سلالا سلام ميكات عن موني لبات سلازي هجس نا كبر هولي يهون سو عين علين هجاس كبار عين علين بلانسا هون لا هجراتشن لا راساتشن ودفيت لمن نصبو منجر بلان ماكبر على لبننا هجي ماكبر النجر عندما هابرسب هولاتشن بكل درجة مكبر على لبن بياسبالو زي بكرم توك بتلاقي ترافيك رجال لما كلاكر بركة ثانية كاسوتش يا رجل نعلو عند ترافيك من ترافيك مانجمنت من كترافيك مانجمنت كارم بمكان جات ينسرع يسرع نعلو عند بتوني تعلى من دونه كرم تلاقي بزوا رجع وتشي فزمالو زي بزنا مكنياتم باير للاوت مكنياتم زي باير ونيتام مكنيات مالتينو زام مكنياتم بزوا يترافيك رجع وتشي كساتالو خذا خويا يا أشكر كاريوم تشكر كاريوم توات فتشا مدرجة لبت يزنم مدرجة قوم ماترس مالك أنا مالكون مستوى توجيز أدمونو يي ثامن تكباش مستوى توجيز نسبونا أشون بتريد مو يزنم مدرجة بزنم بقول تقومين دافتر يسي خالو بيسين دي تكم على زادمو ليلا ما مهرج تتكمو مياس أدابتوني ثا متكم مياس فليكال قوم مالشوم منوري لبتهم بتلي بزنم بقول زنم خزننا ب يمكن تتباهريو كدرك أما كذي تلي جنونا يعني نتريك أكيرغو فتنا ثم كنيسو لغرينيا كرمي أستو مالف ماشكركر ما سالف ياس فلكا لغرينيو تيم بزي بخرم توكت بثلاي بثلاي بزو خرم تو زندرو بتأم بزمبال يا برال بزمبال يا برال بزي وقت تنقري من ألبات يمني تكماشو يا زناب زناب اللي مكلا كر من تكماشو ما تري أروج بثلاي جانتلا كوفي يا رجل من تكمو تخللن تشفنن مشاغر ياس فلكم بثلاي ب تشكر خاري مهم شاكتا چالاي يتاچنن رزادر گن جانتلاچن بزاسان خلل مشاگر ياسفل گال يتزناگون دزي مشاگروا اللو نيام بتشكر خاري يزورن بيادا باي وي ما قورچا بي ما براتو لا يگلدن يلبتو نيتا آل يهنن گن زابيزو راساچون بيتسو چاچون خارگا متارگ ياسفل گال በሀገራችን በመንገድ ላይ ትራፊክ አደጋ ሾታቸውን የሚያጡ በርካቶች ናቸው። ጻናትን ያለ ወላጅ አረጋውያንን ያለ ጧሪ ቀባሪ በማስቀረት አሳዛኝ አደጋ የሚያስከትል በመሆኑ አስፈላጊውን ጥንቃቄ ማድረግ ይገባል ይላል በቀጣዩ መልእክት ተሰናብተናል። እኛም ባንኖር ራሱ አሁን ማታ ጊዜ አሁንኛ በሁለት ሺፍት ነው የምንሰራው። ጧዋት 12 ሰዓት እንወጣለን 4 ተኩል ድረስ እንሰራለን ዘጠኝ ሰዓት እንወጣለን አንድ ሰዓት ድረስ እንሰራለን። አሁን እኛ በሌለን ሰዓት ደሞ በዚብራ ቢሻገሩ መኪና ግራና ቀኝ አይቶ ቢሻገሩ ህይወታቸው ያድኑታል ብዬ ገምታለሁ። ቤተሰብ ማይበትንም አንድ ሰው ቆላው በርካት አንድ ሰው ብቻ አይደለም ይጎዳው ቤተሰቡ ሁሉ ነው የሚጎዳው። ያን ሰው የቤተሰብ ደሞ ጧሪ ቀባሪ ሊሆን ይችላል። ያን ህይወቱን ከመጣቱ በፊት ለአንድ ደቂቃ ቆም ብሎ መኪና እንደሌለ ግራና ቀኝ አይቶ ቢሻገር በዚብራ ቢሻገር በጎፍቃደኞቻችን ለሚሰጡት ትዛዝ ተገዢ መሆን ሌላው ቢቀር ለምን እነዚህ ልጆች ግዚያቸውን ጉልበታቸውን ሰውተው ነው ዛጋ የሚገኙት። ስለዚህ እነዚህ ልጆች ምንም የሚያገኙት ሌላ ጥቅም የለም። አገልግሎቱን ሲሰጡ ለወጣንበት ማህበረሰብ አገልግሎቱን በመስጠታችን ማህበረሰባችን ይጣቀማል ብለው አስበው ነው። ስለዚህ እነዚህ ልጆች ማበረታታት ብቻል የሚሰጡትን ትዛዝ መቀበል ብቻል የተሻለ የተሳለጠ የትራፊክ መንገድ አገልግሎት ስርዓት ይኖረናል በያስባሉ። በየመቋረጫ በየመብራት መብራቱ በየአዳባዩ ላይ አንጻባራቂ ለብሶ የትራፊክ በጎ ፈቃደኛ ሆኖ የሚሰሩ ወጣት በጎ ፈቃደኞች አሉ። ህብረተሰቡ ይሄንን አውቆ እነሱም የሚሰራቸውን ስራዎች በማድነቅ በማመስገን የሚሰጣቸውንም አገልግሎት የሚሰጣቸውንም ትዛዝ ቆሞ ሲባሉ ቆሞ ተሻገሩ ሲባል ተሻግሮ እነሱን መገንዘብና የነሱን ሐሳብ ተቀብለው ባውንታ ተቀብለው መተግበር ያስፈልጋል። ይሄንን በጣም በጣም ለብረሰቡ እንዲስ ሲያጋጥማቸው እሺ ብሎ የነሱን ትዛዝ እንዲያከብሩ ነው እኔ መልእክት ማስተላልፈው። Second, second, cascade. Yeah, we're gonna make it to the first. Second, second, cascade.
ካሰብን በተራቦታ ድንደር የባሽ ከቅር ብቃት ልምዱ በደላችው ከቷት እንዱ ካደዛሽ እስካልኮርቅን እናሽ ከክር ተጠቅቀን ድካም እንቅልፍ ሀሳብ ይዞ አይታሰብ ፍጹም ጉዞ የወገን ደም ገንቱ እንዳይፈስ እናሽ ከክር